ያልመጣሁት እቁብን ያህል ነገር እላይ ላይ ወድቆብኝ ነው ብለዋል። አንተ ግን ምን አባ እንደዚህ ያደርጋል ብለዋል ጠጁ። አሁን እውነት በኤሜ የተነሳ ነው እንደዚህ ሆንከው? ባልጠፋችክ አይገርምህም። ሁላችሁም ግን ከኔ ትምህርት ውሰዱ። እሺ፣ ፍጹም ሴት እንዳታ ነው። ምን ለማለት ፈልግ? ከኔ ትምህርት ውሰዱ እባክሽ። አንቺ ናል ስም አይምሮ። እኔ ግን በጣም የሚከብድ ይመስለኛል። ነጮቹ ምን ይላሉ መሰላችሁ? አሄት ዘም በታይካሊፍ ዊዛውት ዘም ይላሉ። ውርስ ትርጉሙ ግራጎን ያጥንቴ ያላንቺ ባዶናት ህይወቴ እንደማለት ነው። ነጮቹ ቢሰሙ ራሱ ይገሏል። ከየት ነው የምታመጣው እንደዚህ አይነት? በዳዴ እኮ ነው የሚያስገኝ። ዲክሽነሪ የሌለ ቃላት እንዳለ ምን ያረበሽኳችሁ እንዴ? አንብቧ ብታነብኮ ጥሩ ነው። አይ በእናታችሁ ሰው እኮ ያለውን ነው የሚመክሩ። ይምከረን ምከረን ልጃ። ታዲያኛ ምክር መሞክረንን እንዴ? ስማ አይምሮ፣ ከአሁን በኋላ ግን አንድም ምክር ተግባራዊ ከማድረግ በፊት ወይ በራስ ላይ ወይ ባይጥ ለመሞከር ማድረግ። አንተ የባሰ አይጣለን። ምን ያስቃችኋል? እኔ ነኝ አይጥ እወጣላለሽ። ነገር ግን አይ አም ኖት ራት ዚስ ኢዝ ራት። እንዳይመሽባችሁ ሂዱ። እውነቱን ነው። ነገ ትመጣለህ አይደል? አዎ እመጣለሁ። ምንም ችግር የለም። እዚህ ጋር እንዴ ያለም? እሺ ምን አድርግ ነው የምትሉ? የወንዶች ጉዳይ አባል ሁን። You are coming the gentleman PLC.